ይኸው ተነሽ ተጫወች። ሽኳሱን ስጭኛ። ነይ ና ሰጂ። ተከታያት፣ ቀሚያት። አዎ ቀሚያት፣ በርቺ። ህይወትዬ ነይ እንጂ የምን መቆም ነው? ነይ ቀሚያት፣ ነይ ቀሚያት። ህይወት ምን እያደረግሽ ነው? ኦ ሚሚዬ፣ ብራቮ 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 ብራቮ። በዚህ ከቀጠልሽማ ለሜዳሊያዎችሽ ብቻ ማስቀመጫ አንድ ተጨማሪ ክፍል እሰራልሻለሁ። አመሰግናለሁ። ኦኬ ኦኬ ኦኬ፣ ብራቮ። ጥሪ ነኝ ማለት መጣሁ። አቢ አባቢ፣ ስዕሌን ሳታይልኝ አንቺ ስለምትሞነጫጭራቸው ስዕሎች አባቢ ግድ የለውም። እንዲያውም የኔን ሜዳሊያዎች በጣም ወዷቸዋል። የእሱን ፈለግ እንደተከተልኩ ሲያወራ ሰማሽው አይደለ? ይመስለኛል አንቺ ቅንጣት ታህል ችሎታ የለሽም። ምንም ማለት ነው? አንቺ ምትሆኝ እኮ ያን ያህል የሚደነቅ ችሎታ የለሽም። በእርግጥ ከኔ የበልጥ ኳስ ማንጠባጠብና በፍጥነት መጫወት ትችላለሽ። እኔ ደግሞ ከአንቺ የተሻለ ኳስ መለጋት ትችላለሁ። አዎ ልክ ነሽ። እባክሽ ነው። እሺ እንደዛ ካልሽማ አሳየኛ። አሜን። በዚህ እረፍት እኔ እና አንቺ አንድ ለአንድ ውድድር ይኖረናል። ኦኬ እሺ፣ አሳይሻለሁ። የዛን ጊዜ እናያለን። ችሎታሽ ነው ከኔ ጋር ለመጋጠም የምታስብ? ቀላል እኮ አይደለም። አንቺ የምትሆኝ ደግሞ ማግባታችን። ተመልከች ይሄን። እንግዲህ ያው ዛሬ እንደምታውቁት የምናደርገው ግጥም የወዳጅነት ነው። ስለዚህ ዛሬ ሁለታችሁም ተፋጥራችሁ ሶስት ጎል ያገባ አሸናፊ ይሆናል ማለት ነው። ጨዋታውን ለመጀመር እንግዲህ ማን ይጀምራል? ነው ወጣ እንጣ ምንም ይጥሪ ሚሚ 1-0 1-1 ሚሚ፣ በጣም ጥሩ በጣም ጥሩ በጣም ጥሩ። ሁለት ለሁለት ይሄ የመጨረሻ ጌማችሁ። ምኖሽ ህይወት? አንቺ ምኖሽ? በጣም አዝናለሁ አባቢ። በቃ እኔ እና ሚሚ ኳስ መጫወት አልችልም። ታዲያ እባክሽስ? ሁለታችሁም ኳስ መጫወት ትወዳላችሁ፣ እኔ ደግሞ ስዕል መሳል። ሚሚዬ ታዲያ ኳስ መጫወት ሌላ ራሱን የቻለ ሙያ፣ ስዕል መሳል ደግሞ ሌላ። ሁለቱም እኮ የተለያዩ ናቸው እንጂ ችሎታቸው በጣም የሚደነቅ ነው። ግን አባቢ ትወደኛል? እኔ አንቺ ልጅ አይደለሽ እንደ እኔ እናት።